ዓለማችን ካየቻቸው ግዙፍና ፈጣን ቴክኖሎጂዎች ውስጥ አንዱ ነው። ከ4G በተሻለ ከፍተኛ ፍጥነት፣ ዝቅተኛ ላተንሲና የላቀ ካፓሲቲ ያለው ይህ የ5G ጀነሬሽን ገመድ አልባ ቴክኖሎጂ ከህዝብ ጋር ከተዋወቀበት ሰዓት አንስቶ የብዙዎች መነጋገሪያ ከመሆኑ በላይ ትራንስፎርሜቲቭ ካፓቢሊቲው የብዙዎችን ህይወት በማቅለል ላይ ነው። ባጭሩ ስለ 5G ለመረዳት ከዛ በፊት የወጡትን ጀነሬሽኖች መረዳት አስፈላጊ ነው። 1G ወይም ፈርስት ጀነሬሽን ኦፍ ሞባይል ቴክኖሎጂ በመባል የሚታወቀው የድምጽ ትራንስሚሽን ላይ ትኩረት ያደረገ ነበር። የ2G ቴክኖሎጂ አሁን ላይ የምናያቸው ቴክስት ፊቸርስ ያስተዋወቀ ሲሆን፣ የ3G ቴክኖሎጂ ስማርትፎንስ ከተዋወቁ በኋላ የነርሱን ኮር ኔትወርክ ፍጥነት እጅጉን ያሻሻለ ነበር። በዝቅተኛ በፈሪንግ ቪዲዮ አክሰስ እንድናደርግ የረዳን የ4G ቴክኖሎጂ ዳታ የማስተላለፍ ሬቱ ከፍተኛ በመሆኑ አሁን ላይ በብዛት የምንጠቀምባቸው ሰርቪሶችን ሊለግሰንም ችሏል። አሁን ላይ ሀገራችንን ጨምሮ በበርካታ ሀገራት Verizon 5G ከተዋወቀ በኋላ በዝቅተኛ ባንድ ስፔክትረም ከፍተኛ ካቨሬጅ መፍጠር በመቻሉና የተለያዩ ፋንክሽኖችን ሰፖርት የሚያደርግ ፐርፎርማንስ ስላለው ቀናት በተወለዱ ቁጥር የሰዋርናቆትን በመጨመር ላይ ነው። ከ4G LTE ፍጥነት 10 እጥፍ እንደሆነ የሚነገርለት የቴክኖሎጂ ለማይቆራረጥ ቪዲዮ ቻት፣ ለህዝብ ዋይፋይ እና ለጌሚንግ እጅግ አስፈላጊ ነው። በተጨማሪም ከፍተኛ ፍጥነትና ካፓሲቲ፣ ዝቅተኛ ላተንሲ ስላለው ለድሮን ዴሊቨሪ፣ ክላውድ ላይ ለተገናኙ ትራፊክ ኮንትሮሎች እና ሌሎች የሞባይል መተግበሪያዎች እጅጉን ተመራጭ ከመሆኑ በላይ የተለያዩ ኢንዱስትሪዎችን ሪቮሉሽናይዝ እንደሚያደርግ ይጠበቃል። ሀገራችን ኢትዮጵያ ከአፍሪካ ቀንድ ሀገራት ቀዳሚ በመሆን ያለፈው ሰኞ ሜይ 9 ቀን የ5G ኔትወርክ ማስተዋወቅ ችላለች። ከ40 ሚሊዮን ዶላር በላይ የወጣበት ይህ ቴክኖሎጂ ለጊዜው ቦሌ ኢንተርናሽናል ኤርፖርትን ጨምሮ በኢትዮ ቴሌኮም ዋና መስሪያ ቤት አገልግሎት የሚሰጥ ይሆናል። ውድ የዩቲዩብ ተመልካቾቻችን፣ በየዕለቱ የምንለቃቸው ትምህርት ሰጪ የቴክኖሎጂ መረጃዎች እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን።